ስሜ ዶክተር ፈይሰል አለው እባላለሁ። የቆዳና የአባለዘር ስፔሻሊስት በአለርት ሆስፒታል። ዛሬ ስለ ሶሪያሲስ እናወራለን። ሶሪያሲስ ቆዳችን ላይ ከሚገኙ ችግሮች አንዱና በጣም ብዙ ባይባልም በዓለማችን እስከ 2% የሚሆኑ ሰዎችን የሚያጠቃ የቆዳ ችግር ነው። ሶሪያሲስ እንግዲህ መንስኤው ይሄ ነው የሚባል ባይኖረውም በቤተሰብ የመተላለፍ እድል አለው። ከጊዜ በኋላ ግን ሰውነታችን ውስጥ በሚፈጠሩት በነጭ የደም ሴል በአግባቡ ካለመስራት ጋር ተነስቶ ቆዳችን ላይ የተለያዩ ምልክቶችን በማምጣት የሚታወቅ የቆዳ ችግር ነው። ሶሪያሲስ እንግዲህ ሰውነታችን ላይ የተለያዩ ሰውነት ክፍል የማጥቃት አቅም አለው። ከሰውነታችን ክፍል አንዱ ቅል ቆዳችን፣ ጥፍራችን፣ ሙሉ የቆዳ አካላቶችን፣ ከዛም አልፎ መገጣጠሚያ ክፍሎችን፣ አልፎ አልፎ ደግሞ ከውስጥ ህመም ጋር አብሮ የመገናኘት ነገሮች አሉት። ብዙ አይነት ሶሪያሲስ አይነቶች አሉ። ከዛ ውስጥ በብዛት የሚገኘው ሶሪያሲስ ቡልጋሪስ የሚባል ነው። እሱ ብዙ ጊዜ የሚታይ አይነት የሶሪያሲስ አይነት ነው ማለት ነው። ምልክቱ ከሌሎች ችግሮች መለያው አንዱ የሚታይበት የሰውነታችን ክፍል ነው። ሁለተኛ ደግሞ ቆዳችን ላይ ሲወጣ በጣም ወጥ በሆነ መልኩ ከቆዳ ከፍ ባለ ቀላ ያለና ቆዳ ላይ ነጫጭ ነገሮች እንደ ዱቄት የሚበኑ ምልክት ያለው ነው። በብዛት ከሰውነታችን ላይ የምናገኘው መገጣጠሚያ አካባቢ ላይ ሊኖር ይችላል። ሙሉ ሰውነታችን ላይ እንደዚሁም ልናገኝ እንችላለን። ከዛ ውጪ ያው ሌሎችን የሰውነት ክፍል ሲያጠቃ የተለያየ ምልክቶችን ሊያሳይ ይችላል። ለምሳሌ ጥፍር ላይ ሲኖር የራሱ የሆነ መገለጫዎች ይኖሩታል። መገጣጠሚያ ሲኖር እንደ ሌሎቹ የመገጣጠሚያ በሽታዎች ሁሉ እንቅስቃሴ እስከ ማገድ ድረስ የመሄድ አቅም አለው። ብዙ ጊዜ ሶሪያሲስ ከሚያመጡት ችግር አንዱ የስነ ልቦና ጫና ነው። ሰውነት ሰዎች ሶሪያሲስ ያለባቸው ታማሚዎች ሶሪያሲስ ሲወጣባቸው ቆዳቸው ላይ የሚታየው ምልክት ለእይታ በጣም አይማርክ ነው። የስነ ልቦና ጫናው በጣም ከፍተኛ ነው። ለብሶ አጊጦ እንደሌላ ሰው ጭንቅላታቸው ላይ ለምሳሌ እንደ ፎረፎር የሚመስሉ ነጫጭ ነገሮች ይታያሉ። ብዙ ሰው ፎረፎር ነው ብሎ ነው የሚያስበው፣ ግን ያው የራሱ የሆነ የመለያ ምልክቶች አሉት። ዋናው ችግሩ ምንድን ነው? ታክሞ ሙሉ በሙሉ የሚድን በሽታ አይደለም። ከሌሎች ከሚድኑ በሽታዎች የሚለየው አንዱ እሱ ነው። ስለዚህ ክሮኒክ ኢልነስ ነው። ለምሳሌ እንደ ሱካር፣ እንደ ደም ግፊት ሁላ ሰውነታችን ውስጥ የሚቆይ ነው። ስለዚህ የእድሜ ልክ ሕክምና የሚፈልግ ችግር ነው። በአግባቡ ክትትል የሚፈልግ ነው። ሕክምናዎቹ እንደ ሶሪያሲስ ደረጃ ይለያል። ደረጃው ሰውነታችን ላይ ባለው የከቨሬጅ መጠኑ ይወሰናል። ሕክምናዎቹ በዛ ይለያሉ። ስለዚህ የሚቀባ መድኃኒት ሊሆን ይችላል፣ በጨረር መልክ የሚሰጡ ሕክምናዎች ሊሆን ይችላሉ፣ ፎቶቴራፒ የሚባል ከዛም አልፎ ደግሞ ሲስተሚክ ቴራፒ የምንላቸው ወደ ውስጥ ገብቶ በሚዋጥ መልክ ወይ በመርፌ መልክ የሚሰጡ ህክምናዎች ሊሰጡ ይችላሉ። አልኮል በደንብ የሚከለከል ነገር ነው። ሲጋራ ማጨስ በጣም ችግሩን ያባብሳል። እነዚህ ነገሮችን ከጊዜ በኋላ ችግሩ እንዳይባባስ ህክምና ሲደረግ ህክምናው አግባብ በደንብ ለውጥ እንዲያመጣ እንዲረዱን ውጫዊ የሆኑ የሚያባብሱ ችግሮችን ማስወገድ ያስፈልጋል።